ወረዳ ደልይ ከተማ ቤት የሌላቸው ነዋሪዎች የቤት ተጠቃሚ ለመሆን በ16 ማህበራት ተደራጅተዋል ከእነዚህ ማህበራት መካከል ግን ቦታ ተሰጥቷቸው ወደ ግንባታ የገቡ ከአራት አይበልጡም ሌሎች ማህበራት ደግሞ ከ26 ዓ ጀምሮ ተደራጅተው ቤት ለማግኘት በተከታታይ ቢጠይቁም ሳይት ፕላንት ከመረከብ ባለፈ ወደ ግንባታ መግባት አልቻልንም ይላሉ ነሀሴ 26 ዓ ም የተሰጠነ ቦታው የሳይትና የቦታ ርክክብ አደረግነ አጋጣሚ ክረምት ወር ስለነበረ አዝመራው እስከሚለቅ ድረስ ጠብቁ አዝመራው ሲልቅ ግንባታ ፍቃድ ጠየቅን ስንጠይቅ ከሶስተኛ ወገን ያልጸዳ ቦታ ነው ብለዋሉና ቀደም ብለው ቦታ ተረክፈው ወደ ግንባታ የገቡ ማህበራትም ለሁሉም አባሎቻቸው ቦታ ማግኘት እንዳልቻሉ ነው የሚናገሩት የአንድ ግለሰብ ቦታ በ27 ብር ተገምቶ ማለት ነው የሚጠበቅብንን የሊዝ ዋጋ 1 ፐርሰንት 2700 ብር ከፍለን ያው ከዚያ ሲሸነሸን ግን ቦታው ለ16 ሰው ብቻ የኛ ማህበር ለ16 ሰው የአቢሲኒያ ማህበር ለ18 ሰው ብቻ ሆኖ ቀረ ሌሎቻችን ግን ገብተን سنጠይቅ የመብት ጥያቄ سنጠይቅ መዘጋጃ ላይ ምንድን ነው የተባለ የድል ጉዳይ ነው እድላችሁ ነው ከዚህ በኋላ ሲለቅ እንሰጣችኋለን አለያ ግን ሀያ ሰባት ሺህ 27000 ቦን ወይ ዳርገን እንመልስላችኋለን እየተባል የሞራል ድቀት ወላ ገጥሞና የማህበራቱ ሰብሳቢዎች እንደሚናገሩት ከሆነ ለግንባታ የተሰጠውን ቦታ ከሶስተኛው ወገን ነጻ ለማድረግ የሚደረገው የካሳ ሰጣት ዋጋው የተጋነነ በመሆኑ ሌሎች ቤት ለማግኘት የተደራጁ ማህበራት ለካሳ ክፍያና ለሌሎች ተጓዳኝ ወጪዎች በመዳረጋቸው ማህበራቱ እየተበታተኑ ነው ይላሉ አዝጋሚ በመሆኑ ምክንያት ከአብቆታ የተበደረ ከማህበራት የተበደረ ስለሆነ አብዛኛው የማህበር አባል ብሩን እያወጣ ራሱ ከአስሩ ማህበር ከ24 ያለነሰ የማህበር አባል ተበትኗል የደልጊ መሪ ማዘጋጃ ቤት ስራ አስኪያጅ አቶ ይታየው በከተማዋ የመስሪያ ቦታ ተሰጥቷቸው ለሁሉም አባላት ማድረስ ያልተቻለው የከተማዋ ክልል በከተማው ከታቀፈው በመውጣቱ እንደሆነ ይገልጻሉ ቦታው ላይ ሂደን ወደ ትግበራ ስንገባ የከተማው የአስር ዓመት የፕላን እድገቱ ህዶ ቆመብን ሲቆም ቢያንስ ወደ አንድ ቃዳ መሬት የሚሆነው የአርሶ አደሩ መሬት ከኛ ከፕላን ትግበራችን ውጭ ስለሆነ በቀጣይ የአስር ዓመቱ ማስተር ፕላን ትግበረው ሲሞላ ወይም ከአምስት ዓመት በኋላ ሲከለስ ነው ያ ቦታ የኛ ቦታ የሚሆነው ስለዚህ ያ ቦታ ከሶስተኛ ወገን የጠዳ ነው ነገር ግን እነሱ እንዳናሳርፍ ከዛ ላይ ነገ በአዲስ ፕላን ሲሰራ የሂዶ የሚያርፉት ልጆች ምንገድ ሊሆን ይችላል ያነኛው ቦታ ላይ ትርፉ ቦታ ላይ ማለት ነው ያ በመሆኑ 36ድስቶችን ህዛ ላይ ያስቀምጠን አስራ ሁለቱ ሰው ያልተስተናገደበት ሁኔታ ነው ያለ ለሌሎች ማህበራት ግን ሳይትና ፕላን ቢሰጥም ከሶስተኛ ወገን ነፃ ባለመደረጉእና ና የካሳ ክፍያውን ማዘጋጃ ቤቱ ድጋፍ ማድረግ ባለመቻሉ ቤት ፈላጊዎችን ተጠቃሚ ማድረግ አልተቻለም ብለዋል በወቅቱ አስተዳደር ምክር ቤቱ ገንዘብ አልነበሩ። የለየነው ማሳ 29 ዳ 29 ቃዳ ሲሆን ለዚህም 6 ሚሊዮን 288 177 ብር ከ28 ሳንቲም ነበር ግምቱ የመጣው ለ12ቶች የቤቶች ልማት ማህበር ዶል የሚያርፍበት ማለት ነው ስለዚህ ይሄን ገንዘብ አስተዳደር ምክር ቤቱ ያው ካለው የማዳበሪያ ውዝፍ ገንዘብ ጋር ተያይዞ ማስተናገድ ባለማቻላችን እንዲቀርብ ተደርጓልኝ የማኅበራት አባላት በበኩላቸው የካሳ ክፍያው ቢጋነንም ወረዳው ካለው ተጓዳይ ችግር አንጻር ከግላችን ወጪውን ለመጋራ ዝግጁ ነን መሪ ማዘጋጃ ቤቱ ግን በአግባቡ አላስተናገድም ይላሉ ከተረቀምነው ገንዘብ ውስጥ አውጥተን ሶስት ነጥብ አምስት ሚሊየን ብር ነው ያለ ከብድር ቁጠባ ና ከኢትዮጵያ ንግድ ባንክ እነዚህ ይህን ገንዘብ ግን አውጥተን በተቻለን መጠን መሪ መዘጋጃ ቤቱ መስተዳደር ምክር ቤቱ የሚደጉመንን ደጉመን ይህን ቦታ በእጃችን ማድረግ አለብን ብለን ስንንቀሳቀስ በተለያየ ምክንያቶች የተራዘሙ ማህበራት አባላቶች እየወጡ እኛም ላልተፈላጊ ወጪ እየተንገላታን ትልቅ የመልካ ማስተዳደር ችግር ሆ በወረዳው ላይ የጣቁሳ ወረዳ ምክትል አስተዳዳሪ አቶ መልኩ አለምነ የግንባታ ቦታ ካሳ ክፍያ የተጋነነ ነው ለማስተካከልም መሰራት ተገቢ ነው ይላሉ የካሳ ግምት መመሪያ አምስት አመት ወደፊት አምስት አመት ወደ ኋላ የወቅቱ የአካባቢው ዋና ዋና ሰብሎችና የዋጋ ግምት ግብርና አካባቢ ጥበቃ አስተዳደር መዘጋጃ በጋራ ሆኖ የጋሳ ግምት መመሪያን መሰረት አድርጎ የሚሰራ ኮሚቴ ነው ግምቱን የሰራው ዝሮ ዝሮ ግን አሁንም የቤት መስራት አቅም እንደሚያዳክም እኛም የተረዳንበት ሁኔታ አለ ወረዳው ግብአት አሰራዊቶ ማስመልስ ባለመቻሉ ዳለበት በዚህ ምክንያት ለቤት ማህበራት ድጋፍ አልተደረገም ነገር ግን ሁለት ሶስተኛውን ከቤት ማህበራት እንዲ እንዲሸፈን በማድረግ ለማህበራቱ የቤት ተጠቃሚ ለማድረግ እንሰራለን ብለዋል ሁለት ሶስተኛውን ማህበሩ አንድ ሶስተኛውን የወረዳ ምክር ቤትና መዘጋጃ ምክር ቤቱ ድጎማ ሊያደርግላቸው በዚህ ከማህበሩ አመራሮችም አባላትም ጋር ተስማምተን አሁን የስድስት ማህበሮች በአጭር ጊዜ የመኖሪያ ቦታ አገልግሎትን ለመስጠት ቅድመ ዝግጅታችን ነው ያለንበት ሁኔታ ነው ያለው